በስማው ወወልድ መንፈስ ቅዱስ አሐዱ አሜን። እንኳን ለቅዱስ አማኑኤል አመታዊ ንግሠ በዓል በሰላም በጤና ደረሳችሁ። ሰሞኑን በሚታወቀው በተለያዩ ሶሻል ሚዲያዎች ላይ የቅዱስ አማኑኤል ንግሠ በዓል በማስተዋወቅ ላይ እንገኛለን። ይሁን እንጂ ዛሬ እለቱ ሆነና በአጋጣሚ ስፍራው ላይ መድረስ አልቻላችሁ ውድ ምእመናን፣ እንደ አማራጭነት በልጅ መሊ ዩቲዩብ ቻናል ላይ ከዋዜማው ጀምሮ የሚተላለፉ ፕሮግራሞችን በቀጥታ ስርጭት በልጅ መሊ ዩቲዩብ ቻናል ላይ ስለሚተላለፍ እርሶም ወደ ልጅ መሊ ዩቲዩብ ቻናል በመግባት እንዲሁም ለወዳጆቻችሁ ሼር በማድረግ በዋዜማውና በእለቱ የሚሰጠው ቃለ ምዕዳን እንዲሁም ቡራኬ በቀጥታ መከታተል እንደምትችሉ በአማኑኤል ፍቅር ልንገልጽላችሁ እንወዳለን። ስለዚህ እርሶም ለተለያዩ ወዳጆቹ ይህንን የልጅ መሊ ዩቲዩብ ቻናል ሊንኩን ሼር በማድረግ ተለያዩ ምእመናን በቀጥታ እንዲከታተሉ ታደርጉ ዘንድ በአማኑኤል ፍቅር በድጋሚ እንገልጻለን። የቅዱስ አማኑኤል በረከት ከሁላችን ጋር ይሁን።